الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، يه كفل ولا تمتو سمنت كتماري وشلمي مدود إياكي وش ملسي ميسات تبت إزادو المعارفة تاوان زاري كمنا يحشوت إياكي وش مجمريو عند كافري هو نسو الله من رنو سراو الله أكالا لو ما نسنو يفترو የሚል ጥያቄ ቀርቦልኝ ነበር። ቢያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ቁል ሁ ወላሁ አሐድ የሚለው ሱራ የወረደው ለነብዩ አለይሂ ሰላቱ ወሰላም እንደዚህ አይነት ጥያቄ እንደዚህ አይነት ተመሳሳይ ጥያቄ በቀረበላቸው ጊዜ እንደሆነ የቁርአን ተፍሲር ሊቃውንት ገልጸዋል። አላህ ተባረከ ወተዓላ ፈጣሪ እንጂ ፍጡር አይደለም። ከማንም ከምንም በፊት የነበረ ያለ ወደፊትም መጨረሻ የሌለውን ህይወት የሚኖር ሀያልና ከማንም ምንም የማይፈልግ ጌታና አምላክ ነው አላህ ተባረከ ወተዓላ። አላህ ምንድነው? የሁሉ ፈጣሪ ነው፣ እውነተኛ አምላክ ነው፣ የማይደክም ጠዋሪ የማይፈልግ ነው። ቁል ሁ ወላሁ አሐድ አላህ ማለት አንድና ብቸኛ ነው። አላሁ ሶመድ ጌታ አላህ የሁሉ አለቃ ነው፣ በሁሉ ነገር ሙሉ ነው፣ የሁሉ መመኪያና መደገፊያ ነው፣ ሁሉን በቋሚነት የሚያኖር ነው። ለሰው ልጆች ህይወትን የሰጠ ሲሳይን የሰጠ መተንፈስ ያስቻለ በቀን በሌሊት በሄዱበት ሁሉ የሚጠብቅ እሱን ከታዘዙት በቀጣዩ ዓለም ጀነት ያዘጋጀ እሱን ካመፁት በቀጣዩ ዓለም እሳትን ያዘጋጀ ጌታን هو الاول فليس قبله شيء የመጀመሪያ ነው ከሱ በፊት ምንም ነገር የለም የመጨረሻ ነው ከሱ በኋላ ምንም ይቀር ነገር የለም ሁሉን የፈጠረ እሱ ነው የዚህ ምድር ፍጻሜ ሲደርስም ሁሉንም የሚያጠፋ ብቻውን የሚቀር እሱ ነው ማንንም ፈጥሮት አይደለም ማን ነው የፈጠረው አይባልም ስለ አላህ ተባረከ ወተዓላ الله خالق كل شيء ሁሉን የፈጠረ እሱ ነው ከሱ ውጭ ያለ ሁሉ ፍጡር ነው እሱ ግን ህያው ነው ለህያውነቱ መነሻ የለውም ተባረከ ወተዓላ አካል አለው ወይ ለሚለው አካል በሚለው እንደ ሰው ልጆች ከደም ከስጋ የተዋሃደ ነገር ለማለት ከሆነ አይደለም አላህ አይበላም አይጠጣም ከማንም ምንም አይፈልግም ቋሚ ነው ሌሎችን ህያው ሌሎችን ህይወት ያላቸው ነገሮችን ሁሉ ህያው የሚያደርገው እሱ ነው ያበላል እሱ አይበላም፣ ያጠጣል እሱ አይጠጣም፣ ጭራሽ አይደክምም። እንደ ፍጡራን አይነት አካል የለውም፣ ነገር ግን ህልውና አለው። ምን አይነት እንዴት ይሄን አናውቅም እኛ። ለይሰ ከሚትልሂ ሸይ፣ በምንም ነገር እሱን የሚመስል የለም ተብሏል። ያያል፣ ይሰማል፣ ይናገራል፣ ሁሉን ነገር ያውቃል፣ ሁሉን ነገር ይከታተላል። ከእሱ የሚሰወርና የሚሸሸግ ነገር የለም። ነገራቶችን ሁሉ ከመሆናቸው በፊት አስቀድሞ ያውቃል፣ አስቀድሞ ጽፏቸዋል። መሆናቸውን ሽቶ ፈቅዶ ነው የሚሆኑት። ሁሉን ነገር ያስገኘው የፈጠረው ብቻውን እንደመሆኑ መመለክ ያለበትም እሱ ብቻ ነው። የባሮቹን ሁሉ ድምፅ ይሰማል፣ አጠያየቅን ካሳመሩ በሰው ልጆችና በሱ መሀል አማላጆች እንዲኖሩ ተላላኪዎች እንዲኖሩ አይፈልግም። በገሌ ይሆንብህ ብላችሁ ጠይቁኝም አላለም። አጥፍቻለሁ ታረቀኝ፣ ተቸግር ያለሁ እርዳኝ ካልነው ከባሮቼ ቅርብ ነኝ ብሏል። ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ፣ የለማኝን ልመና እሰማለሁ ብሏል። የእኛ የጸባይ ችግር ካልሆነ በስተቀር هو الله الذي لا اله الا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون ይሄ አላህ ባህር እነዚህ አላህ ባህሪያት ናቸው። ከሱ በቀር እውነተኛ አምላክ የለም። እውነተኛ ንጉስ እሱ ነው። ከእንከን የጠራ ነው። ሰላም ነው። ሰላም የሚሰጥ እሱ ነው። ሁሉን ተቆጣጣሪ ነው። አሸናፊ ነው። ጥበበኛ ነው። ለሁል አስማኡል ሁስና ያማሩ ስሞች አሉት፣ የተሟሉ ባህሪያቶች አሉት። በባህሪያቱ ከፍጥረታት ጋር አይመሳሰልም። በስፋት አላህን ለማወቅ ሲያወረደውን መጽሐፍ ቁርአንን ማንበብ ነው። አዋቂዎችን መጠየቅ።
ሌላኛው ጥያቄ እኔ በረሃ ነበር የምኖረው ወደ ቤተሰብ መጣሁኝ የመጣሁት ለወር ብዬ ነው ሶላትን ማሳጠርና ጀምዕ ማድረግ እችላለሁ ቤተሰብ ጋር ብትሆንም የራስህ ቤት እስከምትመለስ مسافر ስለሆንክ ሶላት ማሳጠርና ጀምዕ ማድረግ ትችላለህ ብለውኝ ነው ማሳጠርና ጀምዕ ማድረግስ እንዴት ነው በደንብ ብታብራሩልኝ جزاكم الله خير የሚል ሙሉ በሙሉ በቋሚነት የምትኖረው ስራ ኖሮህ በረሃ ከሆነ እዛው አብስለህ ምትበላ እዛው ምተኛ ከሆነ ለጊዜው ነዋሪነትህ በረሃ ነው ማለት ቤተሰብ ጋር በቋሚነት ለመኖር እስካልመጣህ ድረስ ከቤተሰብ ጋር ያለህበት ከቤተሰብ ጋር ሆነ የምታሳልፈው ጊዜ የሰፈር ሁክም ነው የሚሰጠው የተጓዥ መንገደኛ ሁክም ነው የሚሰጠው ነገር ግን ብዙሃኑ የፊቅህ ሊቃውንት ዘንድ አንድ ተጓዥ አንድ ቦታ ላይ ከአራት ቀን በላይ ይቆያለሁ ብሎ ከወሰነ ሶላት ማሳጠር ጀምዕ ማድረግ አይችልም ከአራት ቀን ባነሰ ጊዜ መለሳለሁ ካለ አሊያ ደግሞ ጉዳይ እንደጨረስኩ መለሳለሁ መቼ እንደምመለስ አላውቅም በሁለት ቀንም ሊሆን ይችላል በሶስት ቀንም ሊሆን ይችላል ከዛም በላይ ሊሆን ይችላል እኔ ጉዳይ እንዳለቀ ነው የምመጣው ካለ እስኪመለስ ማሳጠር ይችላል ስለዚህ ለአንድ ወር ተብሎ ከሆነ የተመጣው በብዙሃኑ የፊቅህ ሊቃውንት አስተያየት መሰረት የተወሰኑት እስከ 17 ያሉበት ሁኔታም አለ ወር እስከሞላ ድረስ ሁሉንም ሶላት በሰዓቱ ሀገር ውስጥ ያለ ሰው በሚሰግደው መልኩ ሞልቶ መስገዱ በላጭና ተመራጭ ነው ማሳጠርና ጀምዕ እንዴት ነው የሚደረገው በመሰረቱ በላጩ ሁሉንም ሶላት በወቅቱ መስገድ ነው ለሙሳፈርም ቢሆን ሶላቶችን ጀምዓ አድርጎ አጣምሮ የሚሰግደው ጉዞ ላይ ከሆነ አሊያ ደግሞ በሄደበት ሀገር ጉዳዮች ኖረውት ሁሉንም ሶላት በወቅቱ መስገድ የሚከብደው ከሆነ ነው ጀምዓ አድርጎ መስገዱ የሚመከረው ጉዞ ላይ ካልሆኑ በሄዱበት ሀገርም የሄዱበት ጉዳይ ሁሉን ሶላት በወቅቱ መስገድ ችግር ውስጥ ማያስገባ መሸቃን ችግርን ማያስከትል ከሆነ በወቅቱ መስገድ ነው የሚሻል ጉዞ ላይ እስካለ ወይም አርፈውም ቢሆን በሄዱበት ሀገር ሁሉን ሶላት በየወቅቱ መስገዱ ከከበደ ዙህርን ከአስር ጋር ወደ አስር አስጠግቶም ይቻላል ወይም አስሩን ወደ ዙህር አስጠግቶ በአንዱ ሰላት ወቅት አጣምሮ መስገድ ይቻላል ሁለት ሁለት ረካ ተደርጎ መግሪብን ከኢሻ ጋር ኢሻን ወደ መግሪብ አምጥቶም በመግሪብ ወቅት ይቻላል መግሪብን ወደ ኢሻ ዘግይቶ በኢሻ ወቅትም ይቻላል ፈጅር ከማንም ጋር ጀምዓ አይደረግም ለብቻው ነው የሚሰገደው መግሪብን ከአስር ጋር ኢሻን ከፈጅር ጋር ጀምዕ ማድረግ አይቻልም ዙህርን ከአስር ጋር አስቀድሞ መዘግይቶ በአንድ ወቅት መግሪብን ከኢሻ ጋር አስቀድሞ መዘግይቶ በአንድ ወቅት ብቻ ነው የሚቻል ማሳጠር የሚቻለው ዙህርና አስር ኢሻን ብቻ ነው መግሪብ አያጥርም ፈጅርም አያጥርም ሌላኛው ጥያቄ አንዲት እህት ከዚህ በፊት ባለማወቅ ያሳለፈችው የአምስት ዓመት የረመዳን ቀዷ አለባት ምስኪን የማብላት አቅም ደግሞ የላትም ከፋራዋ የሚሆነው እንዴት ነው ቢያብራሩልን የሚል ጥያቄ ባለማወቅ የሚለው ግልጽ አይደለም ሙስሊም እስከሆነች ድረስ ከሙስሊም ቤተሰብ ተወልዳ እስካደገች ድረስ ሙስሊሞች ያሉበት አካባቢ ላይ እስካለች ድረስ ይሄ አለማወቅ አይባልም አዲስ ሰልማ ከሆነ ወይም ጭራሽ ዳዕዋ ዲን ያልደረሰበት በረሃ ውስጥ የሀገር ጠረፍ ላይ ኖራ ወቀት ማታገኝበት ሁኔታ ካለ ይሄ አለማወቅ ይባላል ዑድርም ይሆናት የማወቅ እድል ያላት በግዴለሽነት ወቀት ባለመፈለግ ችላ በማለት ከሆነ የአምስት ዓመት ጾም ያልጾመችው ካወቀችበት ጊዜ ጀምሮ የአምስቱን ዓመት ጾም በጾም መክፈል ይጠበቅባታል ምስኪን ማብላቱ ራጂሁ ትክክለኛው ግዴታ ይሆንባት እንዲሁ በነፍስ ወከፍ የቻለችውን ያክል ሰደቃ ብትሰጥም ካላት መልካም ካልሆነ ግን የአምስት ዓመት ረመዳንን ከቻለች በመደዳ ካልቻለች አለፍ አለፍ ያለች ያረፈች ፈተና ቀዷ ማውጣት ነው የሚጠበቅባት ምንም አይነት የጾም ግዴታነት ሳይደርሳት ቀርታ ከሆነ ያለፋት ቀጣዩን መጾም እንጂ ስላለፈው ምንም የምታደርገው ነገር አይኖርም የዲን ህግጋት ግዴታ የሚሆኑት አንድ ሰው የሚመለከቱት ካወቀበት ጊዜ ጀምሮ ነውና ሌላኛው ጥያቄ ያለፈው ዓመት አልመች ብሎኝ ዘካተል ፍጥር አልሰጠሁም ነበረ ከዘንድሮ ጋር
ሁለት አድርጌ ማውጣት እችላለሁ ወይ የሚል ጥያቄ። ዘካተ ፍጥር በጊዜ የተገደበ ሰደቃን በጊዜው ነው መሰጠት ያለበት። በጊዜው ማሳለፍ ወንጀል። ያዘገየ ሰው ወዲያው ነው ማውጣት ያለበት። አመት ሙሉ ማቆየት የለበትም። አሁንም ቢሆን እስከ ቀጣዩ መጠበቅ የለበትም። ያለፈውን አሁኑኑ ማውጣት፣ የቀጣዩ ረመዳን ወቅቱ ሲደርስ በወቅቱ ማውጣት፣ ተውበት ከማድረግ እስቲግፋር ከማድረግ ሁለተኛ እንደዚህ አልዘናጋም ብሎ ለአላህ ቃል ከመግባት ጋር። ሌላኛው ጥያቄ ከዘካ ብር ጨምሬ ለአባቴና ለአያቶች ማውጣት ይቻላል? የቤት አስቤዛ ገዝቶ መስጠትስ ይቻላል ወይስ ብሩን ነው መስጠት ያለብኝ የሚል ጥያቄ። ዘካ ለወላጆች እንዲሁም ለልጆች አይሰጥም። ባልም ለሚስቱ መስጠት አይችልም። ወላጆች ለልጆቻቸው ከዋና ገንዘባቸው ነው አስፈላጊውን ወጪ ማድረግ ያለባቸው። ልጆችም ለወላጆቻቸው ከዋናው ገንዘባቸው ነው አስፈላጊውን ነገር ወጪ ማድረግ ያለባቸው። ለአያቶችም እንደዚሁ ለወላጆች ወላጆች። ዘካ የምስኪኖች ሐቅ ነው። ለነማን እንደሚሰጥም አላህ ተናግሯል። ከንጹህ ገንዘባችን ወጪ ማድረግ ያለብንን መሸፈኛ ልናደርገው አይገባም ዘካ። ስለዚህ ለወላጆች እንዲሁም ለወላጆቻቸው ዘካ ለሚያወጣ ሰው ለልጁ፣ ባል ለሚስቱ ዘካ አይሰጥ። ዘካ መስጠት ለሚቻል ሰው እንኳ ቢሆን አስቤዛ ገዝቶ አይደለም መስጠት የሚቻለው፣ ገንዘቡን ራሱን መስጠት። ገንዘብ መያዝ አይችልም ለመሰረታዊ ነገሮች ማዋል ያለበትን ያበላሻል ከተባለ ሞኝ ከሆነ እኔ ጋር የዘካ ገንዘብ አለ ይሄን ያክል ልሰጥህ ነው ልሰጥሽ ነው በጣም አስፈላጊ አንገብጋቢ የምትለውን ነገር ንገረኝና ወክለህኝ ልግዛልህ ልግዛልሽ ይባላል እንጂ ዘካ በጥሬ ለምስኪን ዘካ ለሚገባው አካል በእጁ ነው መሰጠት ያለበት። ሌላኛው ጥያቄ እኔ በስደት ላይ ነው ያለሁት። ወደ ሀገር ቤት መኖሪያ ቤት ለመስራት ብር እያላኩ አጠራቅሜ ነበረ። ከዛ ላይ ቤተሰብም አንዳንድ ነገሮችን ለመግዛት እያነሱ ይጠቀማሉ። በሰዓቱ በአጠቃላይ ስንት ብር እንዳለኝ አልጠየኳቸውም ነበር። አሁን ላይ ቤት ስልንሰራለሽ ቦታ ገዝተናል አሉኝ እና እስከ ዛሬ የተቀመጠበትን ዘካውን ማውጣት አለብኝ ወይ? ከሆነስ 450,000 ብር ከሁለት ዓመት በላይ ተቀምጧል። ስንት ነው የሚወጣለት? ጀዛኩሙላህ ኸይር የሚል ጥያቄ። ዘካ የእስልምና መሰረትና ማዕዘን። ዘካና ሶላት አይለያዩም። አላህ ቁርአን ላይ አጣምሮ ነው የሚገልጻቸው። ዩቂሙነ ሶላተ ወዩቱነ ዘካተ። ትክክለኛ የአላህ ባሮች ሶላትን አስተካክለው ዘውትር ይሰግዳሉ፣ ዘካንም እንደ ሁኔታው እንደ አቅማቸው እንደ ንብረቱ አይነት ይሰጣሉ ብሏል ሲወጅብባቸው። ዘካ አመት እንደሞላ መውጣት አለበት። ለአንድ ቀን ለሁለት ቀን እንኳ ማዘግየት አይቻልም። ዘካውን አውጥቶ የሚሰጡት ሰው ማንነቱ ታውቆ ዛሬ ነገ እንጂ አላገኘውም እስኪመጣ ድረስ ተብሎ ካልሆነ በስተቀር ሁለት ቀን ሶስት ቀን እንኳ ማቆየት አይቻል። ሁለት አመት ሙሉ ዘካን ማቆየት ትልቅ ጥፋት። ስለዚህ ላለፈው ተውበት ማድረግ፣ ወደፊት ከእንደዚህ አይነት ነገር መጠንቀቅ ያስፈልጋል። ገንዘብ የሚቀመጠው ቤት ሊሰሩበት የሚሆን ሊነግዱበት የሚሆን ያውን አመት ከሞላው ዘካ የሚወጁበት መጠን ከደረሰ ዘካ ሊወጣበት ይገባል። ሙስሊም የሆነ በሙሉ ዲኑን ሙሉ የሚያደርጉ ነገሮችን ሊያውቅ ሊማር ይገባል። የተሸራረፈ ዲን ሊኖረን አይገባም። ኡድኹሉ ፊስሲልሚ ካፋ፣ ሁላችሁም በሁሉም ነገር ወደ ኢስላም ጠቅልላችሁ ግቡ በማለት አላህ ተባረከ ወተዓላ አዞና። ሶላት የሚሰግድ ሰው ሁሉ ዘካ መስጠት አለበት፣ መጾም አለበት። የአላህን ብቸኝነት የሚያምን ሰው ሶላት በአግባቡ መስገድ አለበት። አቅም ካለው ዘካ ማውጣት አለበት። የአመት ረመዳንን ጠብቆ መጾም አለበት። ሸርጡ ከተሟላ ሐጅ ማድረግ አለበት። የ450,000 የሁለት ዓመት ዘካው 22,500 ብር። ከሁለት ዓመት በላይ ለሚለው በላይ የሚለው ምን ያክል ጊዜ እንደሆነ አይታወቅም። የሁለት ዓመቱን አውጥቶ ከዛ በኋላ ከሁለት ዓመት በላይ የሆነውን ወር ለብቻው አመት ቆጥሮ እሱ ላይ የቀሩ ወሮችን ጨምሮ ሶስተኛው አመት ሲመጣ እንደገና ከቀረው ብር ማውጣት። ገንዘብ ከተቀመጠ ዘካ ይጨርሰዋል። ዝም ብላችሁ አታስቀምጡ፣ ስሩበት፣ አንቀሳቅሱት ነው የሚለው ሸሪያ። 22,500 ብር የሰራ ገንዘብ ለሚያጠራቅም ሰፊ ገቢ ለሌለው ሰው ከባድ ሊሆን ይችላል። ነገር ግን ኢማን ማለት ይሄ ነው፣ ገንዘብን የፈለጉት ለአላህ ብሎ መስጠት። ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም ተብሏል። ትክክለኛ አማኞች በገንዘባቸው ላይ ሐቅ አለ፣ ለምስኪን፣ ለለማኝ፣ ለተቸገረ ይላል። መስፈርቱን አሟልቶ ለሚለምን ለተቸገረ ዘካ ለሚገባው ሰው የሚሰጥ ሐቅ ነው።
የሁለት ዓመት ሆኖ ነው 22 ሺህ የሆነው። የአንድ ዓመት ቢሆን 11 ሺህ አካባቢ ነው የሚሆነው። ገንዘቡም ከፍ ስላለ ነው። አላህን የሰጠው ከሰጠን እችን ቀንሶ መስጠት ጥቅሙ ለኛው ነው። ገንዘባችንን አላህ ይጠብቅልናል፣ በረካ ያደርግልናል፣ ከስስታምነት ያጠራናል። እጥፍ ድርብ አጅር አኺራ ላይ እጥፍ ድርብ አጅር እናገኝበታል። ሌላኛው ጥያቄ የሆነች ሴት ልጅ የላትም። የሰው ልጅ አጥብታ ተንከባክባ አሳደገችው። ልጁን ግን ወላጆቹ በህይወት እያሉ ነው የሰጧት። ልጁ አድጎ አግብቶ ሁለት ልጆች ወልዶ ሞተ። የቲሞች ወራሾቼ ናቸው ብላ የመሬት ደብተሯ ላይ አስቀምጣለች። በህይወቷ እያለች ሆኖም ሴትየዋ ሞተች። ደብተሩን አይቶ ህግ አጸደቀላቸው ለየቲሞቹ ንብረቷን ሁሉ መሬትም ሆነ ቤት። ግን እህት አለቻት። እህቷ ከውርሱ ማግኘት አለባት ወይስ በሸሪዓ እንዴት ይታያል የሚል ጥያቄ ነው። የውርስን ጉዳይ አላህ ተባረከ ወተዓላ በቁርአን በሚገባ አብራርተዋል። ነቢያችን አለይሂ ሰላቱ ወሰላም አብራርተዋል። ውርስ ላይ ማንም አዲስ ህግ ማውጣት አይችልም፣ ተጠናቋል። በቁርአን በሐዲስ በሶሐቦች ስምምነት በፊቅህ ሊቃውንት ተብራርቶ ያለቀ ጉዳይ ነው። የመዋረስን መስፈርት ያላሟላ ሰበብ ምክንያቱ እሱ ዘንድ ያልተገኘ ሰው መውረስ አይችልም። ማጥባት ንብረት የመውረስ ሰበብ አይደለም። አንድ ሰው ከአንድ ሰው ንብረት ሊወርስ የሚችለው ወይም በመዋለድ ነው፣ ወይም በመጋባት ነው፣ ወይም ደግሞ በባሪያና በአለቃነት ስርዓት ነው። አጥብቶ ማሳደግ ትልቅ ውለታ ነው። እንደ ቤተሰብ ያደርጋል፣ መሐረም ያደርጋል። ነገር ግን በመጣባት ቤተሰብ የሆነ ሰው ሁለት ነገሮች አይመለከቱትም። ወራሽ ሆኖ መውረስ አይችልም። የሴት ልጅ ኃላፊ ሆኖ መዳር አይችልም፣ የጡት ወንድም ቢሆን። ከዛ ውጪ ባሉ ነገሮች እንደ ቤተሰብ። አንድ ሰው በህይወት እስካለ ድረስ፣ አስተዋይ እስከሆነ ድረስ፣ ሞኝነት ኖሮበት ገንዘብ ዝም ብሎ ነው የሚበትነው እስካልተባለ ድረስ የገዛ ገንዘቡን በገዛ ፈቃዱ ለሰዎች መስጠት ይችላል። ነገር ግን ከሞተ በኋላ የወራሾች ሐቅ ነው። ጣረሞት ላይ ከደረሰ ከአንድ ሶስተኛ በላይ ንብረቱን ለገሌ ስጡልኝ እንዲያደርጉልኝ ማለት አይችልም። ስለዚህ አጥብታ ያሳደገችው ልጆች የእሷ ወራሾች አይደሉም። በህይወት እያሉ ሰጥቻለሁ ንብረት ይሄም ብላ ከሆነ አንድ ነገር ነው፣ ሂባ ነው፣ ስጦታ ነው፣ መብቷ ነው። ወይም ጣረሞት ላይ ደርሳ ከሆነ ግን ይሄን ያደረገችው ሸሪዓ ይፈቅድላት። ስለዚህ ንብረቱ የሚሆነው የወራሽ እህቷና ሌሎች ወራሾች ካሉ በመካከላቸው የሚከፋፈል ነው የሚሆን። እሷ በህይወት እያለች በጤና እያለች ቆማ እየሄደች ለነሱ ሰጥታ ከሆነ ሂባ ነው፣ ስጦታ ነው የሚሆነው። አግባብ አልነበረም። ለዘመዶቿ የተወሰነ ማስቀረት ነበረባት። ከሞተች በኋላ ከሆነ ወደ እነሱ የተሸጋገረው ቢበዛ አንድ ሶስተኛውን እንደ ወሲያ፣ ምስኪኖች ስለሆኑ የሟች ሐቅ ስለሆነ አንድ ሶስተኛው ለነሱ ተደርጎ የተቀረው ለህጋዊ ወራሾች ነው ሊሆን የሚገባው በሸሪዓው መሰረት። ሌላኛው ጥያቄ እህቴ የአእምሮ በሽተኛ ናት፣ ራሷን አታውቅም እና ቤትም አታድርም፣ የምታድረው ውጭ ነው እና አሁን ላይ ዚና ተሰራባት እና ልጅ ወልዳለች። እንዴት ነው ከፋራ አለባት? ካለባትስ እኛ ማውጣት እንችላለን? ከፋራውስ ምንድን ነው? ልጁስ በዚና የተወለደ ልጅ ነው፣ እንዴት ነው? ጨንቆናል። ለእሷም ዱዓ አድርጉላት ጀዛኩሙላህ የሚል ጥያቄ። እሷ የአእምሮ በሽተኛ እስከሆነች ድረስ ምንም የለባት። የወለደችው ልጅም ልጇ ነው፣ ለቤተሰቦቿም ዘመድ ነው። ነገር ግን ሴት ሆና የአእምሮ በሽተኛ ሆና የትም እንድታድር መለቀቅ የለባት። ቤተሰብ መጠበቅ ብቻቸውን መጠበቅ ካልቻሉ ለሚመለከተው አካል ማሳወቅ ግዴታቸው። نسأل الله لنا ولكم ولجميع المسلمين العفو والعافية. يا عمرو باش تنيا هنا سو بمية درجو نجار بمية درجة بث نجار عيد تيك. ليلا يوم تيجي هنا نجار فلجي جنزب ليلام ليلام نجار بتامس فلجون يانسو بلمنو قروسر ودكي عنده تيال يميل تيجي. لا الله سجود مية درجة سو يسوى غير لا يورك. بزهلك تواركو سو نيلمن ما يتيك. ሁሉ ነገር በእጁ የሆነው አላህን ነው የሚጠይቀው። አላህን ከመጠየቅ ጋር ሰበብ ሊያደርስ ሰበብ ሊሆን ይችላል የሚባልን ሰው ክብርን ሙእምንነትን ከመጠበቅ ጋር እንዲህ ነገር አድርግልኝ ቢባል ሌላ አማራጭ ከጠፋ
ሚበሉትን ሚጠጡትን ካጡ ችግር ላይ ኖረው ይችላል። በላጩ ሰውን ከመጠየቅ ገመድ ይዞ ወደ ጫካ ሄዶ እንጨት ሰብሮ አምጥቶ ሸጦ ሌሎችም የተለያዩ ስራዎችን ዝቅ ብሎ ሰርቶ የራስን ክብር ጠብቆ የዕለት ጉርስ ያገኙ መኖር ነው የሚሻል። የሆነ ሆኖ ሰውን መጠየቅ የራስን ክብር ዝቅ ማድረግ። የሰው ልጅ ሲጠየቅ በሩን ይዘጋል፣ ፊቱን ያዞራል፣ ይቆጣል። አላህ ደግሞ ስላልጠየቁት ይቆጣል። ሁሌ በሩን ከፍቶ ጠይቁኝ ሰጣችኋለሁ፣ አበላችኋለሁ ይላል። አብላኝ በሉኝ አበላችኋለሁ ይላል። የአጠያየቅ ችግር ኖሮብን አሊያ ደግሞ ጊዜው ስላልደረሰ የተወሰነ ጊዜ ሊፈትነን ፈልጎ ሊሆን ነው የሚችሉ አላህን መጠየቅ። ሰውን ለመጠየቅ ከተገደዱም እግሩ ላይ ወድቆ መጠየቅ አይገባም። ስጁድ ነው ስጁድ የሚደረገው ለአላህ ብቻ። ደካማ ፍጡርን በዚህ ልክ መማፀን፣ ለእሱ በዚህ ልክ ዝቅ ማለት አግባብ አይደል። ለአላህ ስጁድ ተደፍቶ አላህን ስጠኝ ማለት ነው። ይሰጣል፣ ረሕመቱ ሰፊም። ሌላኛው ጥያቄ፣ ላገባው ያልኩት የቲም ነው፣ ምንም የለውም። ዘካ ለሱ ብሰጥ እንዴት ይታያል? እንዲሁ ምረዳው። አንዳንድ ሰዎች የቲም የሚባለውና የሚረዳው ለትንሽ ልጅ ነው ይላሉ፣ ያብራሩልኝ የሚል ጥያቄ። አዎ፣ በመሰረቱ የቲም የሚባለው አንድ ሰው ለአካለ መጠን እስካልደረሰ ድረስ ነው። ለአካለ መጠን ደርሶም መቋቋሚያ ከሌለው መሰረታዊ ነገሮችን ማሟላት ካልቻለ ይሰጠዋል። ምስኪን ደካማ በሚለው ተካሄዱ። ሚስት ለባሏ ዘካ መስጠት ትችላለች። ባል ነው ለሚስቱ ዘካ መስጠት ማይችለው። ባል የሚስቱን ወጪ የመሸፈን ግዴታ አለበት። ዘካ ሰጥቶ ያን ግዴታ ሊያስቀር አይገባም። ሴት ልጅ ግን የባሏን ወጪ መሸፈን የለባትም። ዘካ ካላት ለባሏ መስጠት ትችላለች። በነቢ ዘመንም ተደርጓል። ለባሎቻቸው የሚሰጡ ሶሓባ ሴቶች ነበሩ። ሌላኛው ጥያቄ፣ የሱብሒ አዳን አንድ ነው ሁለት? ሁለት ከሆነስ አሶላቱ ኸይሩ ሚን ነውም የሚባለው የቱ ላይ ነው የሚል ጥያቄ። የሱብሒ አዳን ግዴታው አንድ ብቻ ነው፣ የፈጅር ወቅት ሲገባ የሚባል። ቀደም ብሎ ከአንድ ሰዓትም ይሁን ከዛ በላይ በፊት ቀደም ብሎ ለፈጅር አንድ አዳን ተጨማሪ ማለት ይፈቀዳል፣ በርካታ ዑለሞች ዘንድ ይወደዳልም ጭምር። በተለይ ረመዳን ላይ አላማው ቀደም ብለው ተነስተው ላይ ለሚሰግዱ ከፈጅር በፊት ትንሽ እንዲያርፉ፣ ተኝተው የዘገዩ ደግሞ ከፈጅር በፊት ቀደም ብለው እንዲነሱ ለማስታወስ ነው። አሶላቱ ኸይሩ ሚን ነውም የሚባለው የቱ ላይ ነው? በፊቅህ ሊቃውንት መካከል ኺላፍ አለ። የተወሰኑት የመጀመሪያው ላይ ነው አሶላቱ ኸይሩ ሚን ነውም የሚባለው። ምክንያቱም ኸይሩ ሚን ነውም ማለት ሶላት ከእንቅልፍ ይሻላል ማለት ነው። ይሻላል የተባለው በዛ ሰዓት ተነስቶ በበጎ ፈቃደኝነት በሱና መልኩ የሚሰገድ ሶላት ሲሆን ነው እንጂ ፈርዱ ሶላትማ ይሻላል ብቻ አይደለም የሚባለው፣ ተነስ ግዴታ ነው የሚባለው የሚል ምክንያት በመጥቀስ አሶላቱ ኸይሩ ሚን ነውም የሚባለው የመጀመሪያው ላይ ነው የሚሏል። ነገር ግን በላጩ ተመራጩ ትክክለኛው አሶላቱ ኸይሩ ሚን ነውም የሚባለው የመጨረሻው የኋለኛው ፈጅር ወቅት ሲገባ የሚባለው አዳን ላይ ነው። አሶላቱ ኸይሩ ሚን ነውም ተብሎ በንጽጽር መልኩ ሶላት ከእንቅልፍ ይሻላል የተባለው ቢደረግም ቢተው ችግር የለውም ለማለት ሳይሆን ለመንገር ነው። ግዴታ የሆነ ሶላት ነው፣ ተነስገድ፣ መስገድህ ለአንተ የተሻለ ነው፣ አለመስገድህ ያስጠይቅሃል፣ ያስከትሃል እንደማለት። ሌላኛው ጥያቄ፣ መውደድ ወይም ቃሪቦ ኪኒቶ ሐራም ነው የሚባል ነገር ሰምቼ ነበረ። ለምን ብዬ ስጠይቃቸው የሚፈላ ነገር ሐራም ነው አሉኝ። እንዴት ይታያል? ያብራሩልኝ የሚል ጥያቄ። ሐራም ነው የሚባለው ሚያሰክር መሆኑ ከተረጋገጠ ነው። ኩሉ ሙስኪሪን ሐራም ተብሏል። ሚያሰክር መጠጥ ሁሉ፣ ሚያሰክር ነገር ሁሉ ሐራም። ብዙ የሚያሰክር ነገርም ትንሹም ሐራም። ብዙ ከተጠጣ ሚያሰክር ነገር ትንሹም ሐራም። ቃሪቦ ኪኒቶ ሲጠጣ ሚያሰክር ከሆነ ሐራም ነው። ብዙ ነው የሚያሰክረው፣ ትንሹ ይቻላልም አይባልም። ምንም የማስከር ባህሪ ከሌለው ሐላል ነው። በመሰረቱ የሚጠጡ ነገሮች ሐላል ናቸው፣ ሐራምነታቸው የተረጋገጠ ነገር ካልሆነ በስተቀር። ፍርዱ ብይኑም እያያዘው ከማስከር ካለማስከሩ ጋር ነው። የማስከር አይነት ባህሪ ያለው ይከለከላል አይቻልም የሚባልበት ሁኔታ አለ የሚል ብዥታ ውስጥ ገብቶ ውዥንብር ተፈጥሮበት ብዥታ ውስጥ ገብቶ ግራ የተጋባ ሰው ለዲኑ መጠንቀቁ መተው ከእንዲህ ነገር መራቁ የተሻለ ነው። አሊያ ደግሞ ያሸክራል የሚባለው በዚህ መልኩ ከተሰራ ነው፣ ከእንዲህ አይነት ጊዜ በኋላ ነው ከተባለም እዚያ ደረጃ ሳይደርስ ቀለል ባለ መልኩ የተሰራውን መጠቀም ያሸክራል ያጠራጥራል የሚባለውን መተው ነው። ለዲን ጥንቃቄ የሚያጠራጥርን ነገር መተው ብልህነትና አላህን አብዝቶ የመፍራት ምልክት። ሌላኛው ጥያቄ፣ ቁርአን ያለ ውዱእ መቅራት እንዴት ይታያል የሚል ጥያቄ። ውዱእ አድርጎ ቢቀሩ በላጭና ተመራጭ ነው። መንካትን እስካላስከተለ ድረስ ሳይነኩ ያለ ውዱእም ቢቀሩ ችግር የለም። ያለ ውዱእ መያዙ መንካቱ ነው
ብዙሃኑ የፊቅህ ሊቃውንት ዘንድ በርካታ ሶሐቦችም ዘንድ ማይቻል ውዱእ የሌለው ሰው ቀጥታ ቁርአንን ይዞ መቅራት አይችልም። ቁርአን ሳይዝ በቃሉ አሊያ ደግሞ ሰው የገለጠለት አሊያ ደግሞ በዘመናዊ ኮምፒውተርና ሞባይል መሰል ነገሮች ከሆነ የሚቀራው ችግር የለው። በላጩ ግን አጅሩ የሚበዛው ውዱእ አድርጎ መቅራቱን። ሌላኛው ጥያቄ የዙህርን ቅብልያ አንድ ላይ መስገድ እንዴት ይታያል? ከተቻለስ አሰጋገዱ እንዴት ነው የሚል ጥያቄ። በላጩ ሁለት ሁለት ረካ እየሰገዱ ማሰላመት ነው። ነቢያችን ሶላቱ ሰላም ሶላቱ ሌይሊ መትና መትና ብሏል። በአንዳንድ ዘገባዎች ሶላቱ ሌይሊ ወነሃሪ መትና መትና ብሏል። የሌይል ሶላት ሁለት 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 ረካ እየተሰገደ ነው፣ ሁለት ሁለት በየሁለት ረካው እያሰላመቱ ነው የሚሰገደው ብለው፣ በአንዳንድ ዘገባ የቀን ሶላትም ሱና ሶላቶች በየሁለት ረካው እያሰላመቱ ነው የሚሰገደው ተብሏል። ስለዚህ ቀንም ይሁን ማታ ሱና የሚሰግድ ሰው በየሁለት ረካው ማሰላመት ነው ያለው። ተራዊህም ላይ ቢሆን ይሄው ነው የሚባል፣ አራት በመደዳ በአንድ ተሸሁድ የሚሰግዱ ሰዎች አሉ። በላጩ ሁለት ሁለት ያደረጉ በየሁለት ረካው ተህያቱ የቀሩ ያሰላመቱ መስገዱን። ነገር ግን አንዳንድ ሐዲሶች ላይ ነብዩ ሰለላሁ ዐለይሂ ወሰለም ከዙህር በፊት ከአስር በፊት አራት ረካ ያለ ማሰላመት በመደዳ ይሰግዱ እንደነበረ የሚያሳዩ ዘገባዎች አሉ። አራቱንም በአንድ ተሸሁድ ይሰግዱ ነበር ተብሏል። መሀል ላይ ቁጭ ብለው ተሸሁድ ይቀሩ ነበር የሚልም አለ። ሰለመ የሚለውን ተሸሁድ ለመቅራት ነው፣ አይ ለማሰላመት ነው ብለው ዑለሞች የፈሰሩበት ሁኔታም አለ። ነጥቡ የኺላፍ ነጥብ ነው። አራቱን በመደዳ በአንድ ተሸሁድ ብቻ ይቻላል? መሀል ላይ ቁጭ ብሎ ተሸሁድ ቀርቶ ሳያሰላምቱ ተነስቶ እንደገና መጨረሻ ላይ ተሸሁድ ቀርቶ በማሰላመት መልኩም ይቻላል የሚሉ ሊቃውንታል። ነገር ግን የተሻለው የነቢ ሰላት ሰላም ተግባራቸው አብዛኛው ከበርካታ ሐዲቶችም መረዳት እንደሚቻለው በየሁለት ረካ በተህያቱ እየቀሩ አሰላምቶ አራት ረካ በሁለት ተስሊም መስገዱን የሚሻል። ሌላኛው ጥያቄ ባለቤቴ የሚሰራውና የምንተዳደረው የተለያዩ ቪዲዮዎችን ነሺዳ መንዙማ ኤዲት በማድረግና የፊልም ዳይሬክተር ነው እና ይሄ ስራው ወንጀል ነው የሚል ጥያቄ። ፊልምን ብዙ ጊዜ ከድንጋይ የሚጋጩ ነገሮች ያሉትን የሚሆን እስላማዊ የሚሉት እንኳ ቢሆን እስላማዊነቱ አጠራጣሪ ነው። በሁሉ ነገር እስላማዊ አይደለም። እዚህ ነሺዳው ሽርክ ካለበት፣ ነሺዳና መንዙማው ሽርክ ካለበት፣ ቢድዓ ካለበት፣ ወንጀል ካለበት፣ ፊልሙም እንደዚሁ ከዲን የወጣ ነገር ካለበት ተግባሩ ወንጀል ነው፣ ክልክል ነው። ክልክል የሆነ ነገር ላይ ተሳትፎ ማድረግ የተከለከለ ነው። የተከለከለ ነገር አድርጎ ገቢ ማግኘትም እንደዚሁ ወንጀል፣ የገቢ ምንጩ ንጹህ አይደለም ማለት ነው። ስለዚህ ከእንዲህ አይነቱ አሻሚ አጠራጣሪ የሥራ አይነት ወጥቶ ሐላል የሆነ አላህ ዘንድ ማያስጠይቅ ትንሹም ሆኖ በረካ ያለው ሥራ እንዲሰራ ግፊት ማድረግ። በዘመኑ ያሉ ነሺዳዎች፣ መንዙማዎች የቁርአን ባላንጣ ሆነዋል። ሰዎችን ከቁርአን እያራቁ ከዘፈን የባሰ ቀልብ የሚያደርጉ ናቸው። መንዙማዎችም ብዙዎቹ በሽርክ የተሞሉ ናቸው። መንዙማ ማለት በመሰረቱ ግጥም ማለት ነው። ሲራን፣ ፊቅህን፣ አቂዳን፣ አኽላቅን ሌላ ሙኻለፋ በሌለው መልኩ የገጠሙ ማስተላለፍ ይሄ ችግር የለም። ነገር ግን መንዙማ ተብሎ አብሮት ከበሮ እየተመታ ልቤ እየተመታ ነቢዩ ላይ ጉሉ እየተደረገ የአላህ ባህሪ ለነቢያት እየተሰጡ ለወልዮች እየተሰጡ ፍጡራንን ከሚገባቸው ላይ ከፍ ያደረጉ የሚገጠም ግጥም ምነሺዳም ይሁን መንዙማ ዲኑን የሚጎዳ ከእንዲህ አይነት ነገር ለዲኑ የሚጨነቅ ሰው ከእንዲህ አይነት ነገር ሊርቅና ሐላልነቱ የተረጋገጠን ስራ ሊሰራ ይገባል። ሌላኛው ጥያቄ ሶላት ማሳጠር የሚፈቀደው በስንት ኪሎ ሜትር ነው የሚል ጥያቄ። ብዙሃኑ የፊቅህ ሊቃውንት ዘንድ ሶላት ማሳጠር የሚቻለው 80 እና ከዛ በላይ ኪሎ ሜትር ከተካሄደ፣ ከዛ በታች ከሆነ ማሳጠር አይቻልም። ሌላኛው ጥያቄ አንድ ክርስቲያን የጠየቀው ጥያቄ ነበረ። አላህ ለምንድን ነው የብዝሃነትን ቃል የሚጠቀመው? አላህ አንድ ከሆነ ለምን አወረደን፣ ፈጠረን፣ አደረገን የሚሉትን ቃላት ይጠቀማል የሚል ጥያቄ። አላህ ተባረከ ወተዓላ አንድ ነው፣ ብቸኛ ነው፣ አምሳያ፣ አቻ፣ አጋር የለውም፣ አልወለደም፣ አልተወለደም፣ ከማንም ምንም አይፈልግም። ከአላህ ውጭ የሚመለኩ አማልክት በሙሉ ሸይጣን ሰዎች እንዳያመልኳቸው አስውቦላቸው ነው። አንድ ከመሆኑ ጋር ለምንድን ነው ራሱን እንደ ብዙ አድርጎ የሚገልጸው? ክብሩን ለመግለጽ ከሱ ውጪ ማንም ማድረግ ማይችለውን ነገር ማድረጉን ሲገልጽ ነው እኛ ሚለው። ሰማይ ምድርን ፈጠርን ይላል። ትልልቅ ስራዎቹን ሲገልጽ ነው እኛ ሚለው።
በብቸኝነት የመመለክ መብቱን ሐቁን ግን ሲናገር እኔ ነው የሚለው إن هذه أمتكم أمة واحدة وأنا ربكم فاعبدون فاتقون وما خلقت الجن والإنس إلا ليعبدون سوميهون جنين على فتركم أن ينببتشن ينث ليقزون ينجيلا أن يقيتها تشوهن أن تقزون يلا إنني أنا الله لا إله إلا أنا فاعبدني كان يبستكرون تنيا عملاك يلا من ينبتشا تقزا يلا إذا نتيجة كيمياء نسوسوش بقرآن وكامنو قرآن الشاميمي مثل كفلا له وقلزي هون كفلا له بقرآن ميامن سو أشامي ميمسلون ودقلسونو وسدو ميرد دوات عمرو انجي لسميتو يتمتشون مرتو لكتل يالتمتشون ليتل هلي رقم يرسبرسون ليامتات تالي أقاد جاي قبا قلس بهونو قرآن انقذو اتش الله بچن ياندهونة نقرأ قلس يالو هونو اللي نندقمو كن يبالت قلس هونو الله شو يتردو علمو اتشن اواكي وچن تايكا ندن رد عزونا ما تاوكوتن اواكي وچن تايكو بلوا انيا يالمي قلسو الله تللك سراون لمقلسنو سلسو حق سلبتشن يونة ياملاك النتو دقمو قل هو الله أحد بلوال الله عندنو هل ولدم هل تولدم أمسا يانا أتشاقار يلو مسو يهلو متقيانو يهلو مششانو كقول لتكن كان يترانو بلوال للايو تياكي الله عنده يرال ملجاو هلو يا الله بچانو يرال كمان قارنو يميان مالدو ملجاو هلو يا الله نو مالد يملجا بالبيت النت يا الله نو مالد السو يفك أدلتن سو بچانو يمام مالد سلطان ميسد تاچو سووچ قيام كن مام مالد ميشلوت ميام مالدوت ملاك تناچو نبيات تناچو سماعتا تناچو بحسان النت يموتو نسول جوش ناچو ليروشم دقاقيا الله باروش يام مالدار كشرك ككفر ككهدت بتاچ يال وانجل لا يودكو سايتوبتو يموتو الله تبارك وتعالى كفكده قدم سيلة زيتة تكسو يمام مالد سلطان الله ودفيت ميساتا چو ميفقد الله چو كالله يمال دار ودفيت يمام مالد سلطان فقار ميساتا چو نبيوش وليوش صالحوش دقاق يا الله باروش چونكوا الله سايفقد يمال دوم لزيهنو ملجاب مولو يا الله نيتبا دقاقو صالحوش نبياتوش يمال دوم مجارش علي الله تبارك وتعالى يتلايو من يفقر كلا چو سووش يمال دوم وزو سووش چن كساتاو تتوال بلو سو برحمته بزو سووچن براسو گزي كساتم مياوتاچو مار دي ملجي الله بچا نو كالله وچي نبيات ميهونو دگاگوچ ما مالداچو مانن بدق بلو اگلين تارقو ايلم ميا مالدو تاكال تقاكن يسراو وانجل كشرك كفهدت كماغارات بتاچك هونن يام هونو گن الله اسون لمتارق كفقد يسون گداي يزو الله فيت هيدو لما مالد الله فقادنيا كهونا يالا فقادو الله زند مانن ما يمالدم يهنو ملجا هولو يا الله ني ميبا هذا الله تعالى أعلم نزاري وزينا وكالا يتكرروا تنيلاك زي ما لسالا وبالله التوفيق والسلام عليكم ورحمة الله.